السلام عليكم ورحمة الله وبركاته تمركاتو تشاج بالفو سامنت قويتاتشين يحاج أحمد مهيلي مسجد كتمسرت كاسرات اني عربان عمتل دات جمرو سكاسرات اي سلساس منت عمتل دات ينبرون يمسرات عيدات أسداس سناتشو نب زاري دقمو بالفو سامنت بجمر يتونون حسابنا ليلوش تزاماش قدائوشين يزن كربالن عبراتشون هونو مسجدو هاي سبات تامت مملاتون اسملكتو با اكا بيوش ماقليو چننا سلا مسجدو تاقرقواري قلة سبوچ باسرات دي سلساس منت عمتل دت دمماك زكجيت عزقاجو يمسجدو نست اي مواكر لوت امشو يا اكا بيو مسلم مهابرسر بزكجيتو لاي فولت تاجنداو چين عسيزو نبار عندنياو يمسجدو نيبلايت اباك اند درشا لهزوي ملس يميلسي هون ሌላኛው ደግሞ ኮሚቴዎች በአዲስ መልኩ ይዋቀሩ የሚል ነበር። ህዳር 25 1968 ዓመተ ልደት ዝግጅቱ ተከናወነ። በሐጂ አብዱ አሩሲ የበላይ ጠባቂነት የነበረው መስጂድ የባለቤትነት ድርሻው ለህዝቡ ተመለሰ። አዲስ ኮሚቴዎችም በአዲስ መልኩ ተዋቀሩ። አሁን በዛን በሚመሩ ጊዜ ኒው ሰው ለዚህ እንቅስቃሴ የለፉ ሰዎች ይሄ መስጂድ በግለሰብ ደረጃ ሆኖ ምንም አይነት እንቅስቃሴ እድገት አላሳየም። ሽንት ቤት የለውም ውዱ ማድረጋ ቦታ የለውም አጠቃላይ ብቻ ይዘቱ አስቸጋሪ ነበር በጥላሸት በመናምን በተለያየ ነገር ችግር ደረሰበልክ ከብቶች በረቲ መስል ነበር በዚው ቁጭ ተነሳስተው እነዚሁ ሽማግሌዎች መስራች ኮሚቴ አሰባሰቡና ሼህ ማሙድ ዳውድ አጂ አህመድ ሰይድ እሳቸው አባት አጂ ድሪስ ሸምሰዲን አባት ይላል ሁሉም ወዳኺራ ሄደዋል አጂ ቢላል አጂ እንተናሳ ማነ በክሪ አጂ ሳሊ አጂ ሳሊ ያው ኢማሙም ነበሩ አጂ ሳሊ አደም የመስጊድ የመጀመሪያ ኢማም ናቸው እሳቸው አይደለም በ1968 የነበሩት አጂ ሳሊ የሉም የነበሩት ልጃቸው በክሪ አጂ ሳሊ እነዚህ 13 ሰው ሆነው ግዛን ኮሚቴ መሰረቱ ካጂ አብዱ አሩሲ ተረክበው መስጊዱን ያው ህዝብ አድርገው እንቅስቃሴ ለማካሄድ በ1968 የተቋቋመው ኮሚቴ ባደረገው ርብርብ መስጂዱ የነበረበትን የመጸዳጃ ቤትና ኡዱ የማድረጊያ ስፍራ ችግር በተወሰነ መልኩ ሊያቃልል የሚችሉ ስራዎችን አከናውኗል። ኮሚቴው ስራውን ለተወሰነ ጊዜያት ካስኬደ በኋላ መሰላቸቶች ተፈጠሩ። ከፊሎቹ በሞት ከፊሎቹ በስራ ጫና ኮሚቴውን እየራቁ መጡ። ለመስጂዱ እድገት ይደረጉ የነበሩት እንቅስቃሴዎች ተዳከሙ። በጊዜው በነበረው መንግስት በሚደርስባቸውም ጫና እንብዛም ይሄነው የሚባል አመርቂ ውጤት ሳይመጡ በአቅም ማጣት የታሰበውን የማስፋፊያ ሥራ ሳይሰሩ ኮሚቴው ወደ መበታተን ደረጃ ላይ ደረሰ። ይባስ ብሎ የመስጂዱ ንብረት የነበሩትን መግቢያው በር ላይ የሚገኙትን ሁለት ክፍል ቤቶች በመንግስት ተወረሰባቸው። ኮሚቴ ኮሚቴን እየተካ አሁን ያለበት ደረጃ ላይ ደርሷል። ይህ በእንዲህ እንዳለ አልፎ አልፎ አህለል ኸይሮች መስጂዱ ያለበትን ችግር በመረዳት አስተዋጽኦ ያደርጉ ነበር። ከነዚህም ውስጥ ሐጂ መሐመድ አወል ረጃ ተጠቃሽ ናቸው። መስጂዱ ያለበትን ችግር ከተመለከቱ በኋላ ሁለት ክፍል መድረሳዎችን አስገንብተዋል። እንዲሁም በ2001 ዓመተ ልደት ሌላ ማሻሻያ ተደርጎለታል። ይህም ቀደም ሲል የተሰራውን መጸዳጃ ቤትና የኡዱ ማድረጊያ ስፍራ በማፍረስ ሌላ ቦታ ላይ ተተኪ በመስራት መስጂዱ ፊት ለፊት የነበረውን መጸዳጃ ቤት በማንሳት ወደ መስጂዱ ይገባ የነበረውን አላስፈላጊ ጠረን አስወግደዋል። እዚህ ጋር ሁለት ሻወርና አንድ ሽንት ቤት ነበር። እዚህ ያኛው
ኦልሞስት አንድ ወር አካባቢ ሆኗል ይሄ ቢሮ ለኮሚቴ ቢሮ ነው የተዘጋጀው ያ ኮሚቴ ቢሮ የባንቧ ይታያል የምታያቸው እነዚህ ቀዳዳ ባንቧዎች የሻወር ቤቶችን የሚያሳይ ነው እዚህ ጋር ይዞ ወደ ሁለት ሽንት ቤትና ሁለት ሻወር ቤት ነበር ኡዱ ማድረጊያው አሁን የቆምንበት አካባቢ ላይ ነበር ኡዱ ማድረጊያው የነበረው አሁን የቆምንበት አካባቢ ነውና ሽንት ቤቱ ሳውሬጅ ሲስተሙ በጣም አስቸጋሪ ስለሆነ ቀጥታ ያለው ሽታ ወደ ኢማም አካባቢ አራ ሽንት ቤትና ሁለት ሻወር ነበር መጀመሪያ ሁለት ነበር በኋላ ደግሞ አንድ ጨመርን እና እዚህ ምን አይበትኛ የቆምንበት ቦታው ላይ የኡዱ ማድረጊያ ቦታ ነበር ይሄ ምትራ ሽንት ቤት ነበር የሽንት ቤት ሽታ ቀጥታ ወደ መስጊድ ነው የገባውና መስጊድ ውስጥ ምእመናኑ በትክክል የእንትኑን ማድረጊያ ይችል ነበር ማስተዋወሰው በልጅነቴ ይሄንን ሻወር ሽንት ቤት መስመር ለመትከል ከፍተኛ ካካቢው ሰዎች ብቻ ሳይሆን ከመንግስትም በነበረው ስርዓት ከፍተኛ ተጽኖና ችግር ስለነበረ ወደርግሳለ ከፍተኛ ችግርና ተጽኖ ስለነበረ ይሄንን ፍሳሹን ብቻ የኡዱ ማድረጊያ ፍሳሽ ወደ ውጭ ለማገናኘት ተከልክለን እዚሁ አካባቢ ነበር ፍሳሹም ይፈሳው ይሄ አካባቢው እንዳለች ምታያት መንገድ ይሄ አንነበረም ይሄ ደረጃው ምታየው ፍለፊት ደረጃ አንነበረም ፍሳሹ እዚህ ነበር የሚፈሳው ስለዚህ ያካባቢ ሰዎች ምን እናድርግ እዚሁ ፍሳሽ አለ እዚህ ደግሞ ሰላት እየተሰገደው ምን እናድርግ የሚል ሁኔታ አስቀመጡና ወደ ምን አክሽን ይወሰዱት ኢሻ ከተሰገደ በኋላ ቁፋሮ ተጀመረ ኢሻ ከተሰገደ በኋላ ቁፋሮ ተጀምሮ በሩ ላይ የሳውሬጅ ፍሳሽ አለ ምታዩት እዛ ፍለፊት በሩ ላይ የሳውሬጅ ፍሳሽ አለ በዛ ፍሳሹ አካባቢ ለማገናኘት ከምሽቱ 5 ሰዓት 6 ሰዓት አካባቢ ቁፋሮ ተጀመረ ሱቢ ከመድረሱ በፊት ቱቦ ተቀብሮ ቁፋሮ መስመሩ ተገለጡ ተደፍኖ ነው የተጠበቀው ይሄ በአንድ ለይት የተሰራ ሁኔታ ነው መስጂዱ በአጠቃላይ 700 ካሬ ሜትር ስፋት ላይ የሚገኝ ሲሆን አሁን ያሉት ኮሚቴዎች በአካባቢው ባደረጉት እንቅስቃሴ ከፍተኛ መነቃቃትን በመፍጠር ለመስጂዱ በቂ ነው የሚባል ገቢ በማስገኘት ላይ ይገኛሉ። አነስተኛው ከአምስት ብር ጀምሮ እስከ አቅሙ ድረስ ያክል በሚል አነሳሽነት ጀመር ነው ድሮ ባለስቆች ብቻ የሚሰጡ ነበር ባለቤቶች ሰራተኞቹም መግባት አለባቸው በሚል ሰራተኞቹንም አለምንም ማስገዳጅነት ነው አንዳንድ ቦታ የሚገርም ነገር እና ያለን የተወሰኑ ሱቆች ላይ ሰራተኞቹ ከፍ ያለ ነገር ይሰጡናል ባለሱቆቹ አነስተኛ ነገር ይሰጡናል እኛ ያው ዋና ነገሩ ከመስጠቱቻ የሰራተኞቹም ተነሳሽነት ደስ የሚል ነው ላፊ ይሰጣሉ ካሰራቸው የበለጠ የሚሰጠን ቦታ አለ እና እቺኛዋን ነገር የዘረጋናት ምንድነው አንድ ሰው ላይ ጫና ከመሆን ስንበትናት ጥሩ የሚያል በሚል ነው በአሁን ሰዓት ከ700 በላይ አባላቶች አሉን ከአምስት ብር ብለን የጀመርነው ነገር ግን አካባቢያችን ላይ ደግሞ ስንሄድ ትንሽ አነስተኛ ያለ ነገር ስለሆነ ትላልቅ ሰዎች ፍላጎት ስላላቸው መግባት አለብን የሚል አስተያየት ስላመጡ ለመሳተፍም ካላቸው ጉጉት የተነሳ ሁለት ብርና አንድ ብር ድረስ በዛች ደብተር ላይ ደብተሯ የምትሰራው ከዛ በላይ ነች ነገር ግን አንድ ብር ሁሉ አስገብተን እያንቀሳቀስን ያለበታል ለምን አንድ ብር ማውጥቶ ምንም አውጥቶ መስጊዱ ስለሆነ ይመለከተኛል በሚለው ሂደት ላይ ያለው የገቢ ሁኔታ አሁን ከ20 ሺህ በላይ የሆነበት የገቢ ምንጭ አለ በዚያ አካሄድ ከዚህ ባሻገር መስጂዱ የነበረበትን የመስገጃ ቦታ አጥረት በመረዳት የማስፋፊያ ስራም ሰርተዋል ቢያንስ ከ500 እና ከዛ በላይ የሆነ ሰው ነው ከመስጊዱና ከዚህ ወደ ሺህ አካባቢ የሚሆን ሰው ነው ጀማዓ ሰግዶ የሚወጣውና በጣም ክራውድድ ከመሆኑ የተነሳ መጨናነቅ ይኖራል በተራተራ ነው እናስወጣቸው አጋጣሚ ከሰዓት በኋላ ስለመጣችሁ እንጂ ጁማ አካባቢ ብትመጡ እዚህ ጋር የሚመደቡ ልጆች አሉ ይዘጋዋል ይሄንን እነዚህ ከመስጊድ የሚወጡ ሰዎች አይመጡም ከፎቅ የሚወጡ ሰዎች ብቻ ናቸው የሚመጡት ወደ ውጭ የሚወጡት የተወሰነ ደግሞ የፎቆቹን አቁመን ከመስጊድ የሚወጡ ሰዎችን ነው እናስወጣቸው በዛ አይነት ሁኔታ ነው የሚሄደው ሌላውቺ ደረጃ የሰራንበት ላይስን ሄድ በዝርዝር እናቀርባለን መድረሳ ነበርን ከስር ያንን መድረሳ እዚህ ውስጥ መድረሳ አለ አሁን እኛ ፎቅ ላይ የምንወጣበት ከታች መድረሳ ነው ያ መድረሳ ለመስገጃ ቦታ በጣም ስለጠበበን መድረሳውን ጣራውን አንስተን ለመድረሳው በብረት ሊቋቋም ይችላል እዛ ሊወጡ የሚችሉ ቢያንስ ከ500 በላይ ሊሆን ይችላል ያንን ሊይዝ የሚችለውን የሰይወትም ጉዳት ላይ እንዳይፈጥር ባለ 80 ይባሉ ወፋፍራም ብረቶችን እንደ መሰረት አድርገን ከስር ተነስተን ነው ይሄንን ፎቅ የሰራነው ኦልሞስት ይሄ ፎቅ ከተሰራ ወደ 78 አመት አካባቢ ይሆናል መስጂዱ ከተጀመረበት ጊዜ ጀምሮ እስካሁን የራሱ የሆነ ካርታ የሌለው ሲሆን በየጊዜው የተፈራረቁት ኮሚቴዎች ካርታ ለማግኘት የራሳቸውን ጥረት ሲያደርጉ የቆዩ ቢሆንም አሁንም ድረስ ሳይሳካላቸው መፍትሄ በመጠበቅ ላይ ይገኛሉ። አሁን ያሉት ኮሚቴዎች እንዳሉን የማስፋፊያ ስራ ለመስራት ከፍተኛ እቅድ ያላቸው ቢሆንም
ነገር ግን ካርታ ባለማግኘታቸው ብቻ የታሰበውን ማሳካት እንዳልቻሉ አጫውተውናል። በተጨማሪ ደግሞ የካርታው ችግር ሆኖብን እንጂ ይሄ መስጊድ በእንደዚህ ነው ታይቀጥልም ነበር። ከአንድ 3 4 ሰዎች አሁንም ድረስ እንሰራለን ብለውን ቃል የገቡልን ሰዎች አሉ። ካርታ አምጡልን እንሰራለን። አንዱ እኔ አንድ ሙሉ ስላፕ ሰራና የሚቀጥለውን ስላፕ ያፈልጋላችኋልናል። ተሰነህ ደግሞ ሙሉ ለሙሉ እንሰራለን ያሉ ሰዎች አሉ። አሁን ላይ ያለው ኮሚቴ ለሌሎች መስጊዶች አርአያ ሊሆን የሚችል ተግባር በማከናወን ላይ ይገኛል። ለኢማምና ለሙአዚኖች ከዚህ በፊት ይከፈላቸው ከነበረው ደሞዝ በእጥፍ በመጨመር ለችግሮች መፍትሄ በማበጀት ላይ ይገኛል። ያካቢም ሰዎች ሆኑ ሌላው በዚህ አካባቢ ያሉ ነጋዴዎች ለዚህ የጋቢ መሰባሰብ ያደረጉት አስተዋጽኦ በጣም ከፍተኛ ነው። የኔነት ስሜት መስጊዱ የኔ ነው ማንንም ከውጭ መጥቶ ሊረዳው አይገባም። ስለዚህ እኛንን ወጪውን እየሸፈንን ያሉበትን ችግር ልንጋፈጠው የሚችል ውስጣዊ ስሜት አምጥቶ እኛ ሳንጠይቃቸው ራሱ ብቻ በመስማት ብቻ መጥተው የከፈሉን ሰዎች አሉ። ለነሱ አላህ ይኸር ጀዛ ይክፈላቸው። ከዚህ ባሻገር በአካባቢው ልማታዊ ስራዎችን በመስራት ላይ እንደሚገኙና የተለያዩ አረጋውያን እንዲሁም አቅመ ደካማ የህብረተሰብ ክፍልን ሊያሳትፍ የሚችል እቅዶችን በመንደፍ ተግባራዊ እንቅስቃሴዎችን እንደጀመሩ አጫውተውናል። ሌላው ያርጋውያንና የቲም ሁኔታ ከዚህ ፍት እየተሰራ የነበረው በተበጣጣ ሳይነት መልኩ ወይ ደግሞ ኦርጋናይዝ ባልሆነ አይነት መልኩ የተወሰኑ አካባቢዎች በጣም ብዙ ችግርተኞች አሉ። ሁሉንም አድሬስ ማድረግ የኢኮኖሚ ችግር እጥረት ይኖራል። ነገር ግን ባለው ተጨባጭ ሁኔታ ማን ከማን ይብሳል የሚለውን ይዘን የተወሰኑ ሰዎች ጋራ የተወሰነ ነገር እየተደረገ ነበር። የተወሰነ ይሄን ያ አመርቂና አስደሳች ነው የሚል ሁኔታ ላይ አንነበረም። አሁን ግን በሰፊው ለማድረግ እቅዶች ተወጥተዋል። ፊታችን ረመዳን ያለው በረመዳን ውስጥ በአካባቢ ያሉ ሙስሊም ወንዶቻችን የአፍጣር የፍጥር ፕሮግራም በምን አይነት ሁኔታ ማድረግ አለብን የሚል እንደ ኮሚቴ ተነጋግረን ምን መሆን አለበት የሚለውን ነገር ተወያይተን ወደ አክሽን ገብተናል፣ ወደ ተግባር ሁኔታዎች ገብተናል። እንግዲህ ተመልካቾቻችን በሐጂ አህመድ መሂሌ መስጂድ ያደረግነውን ቆይታ በዚህ አጠናቀናል። በሌላ ዝግጅት እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።